ኡጋንዳ የነበረው ጀነራል ከማል ብቻ ነው። ሌላው የአመራር አባላት በተለያዩ ሀገሮች ውስጥ ነው ያሉት። ሌላው ኬንያ፣ ሌላው በስደት አሜሪካን፣ ሌላው ያው እዚህ ጎረቤት ሀገራት ነው ያሉት። ተበታትናችሁ ነበር? አዎ። እሺ፣ ወታደሮች ነበሩ? ትጥቅ ትግል ነበረ? በዛቱ የትጥቅ ትግሉን ከአስመራ ካሉት ሰራዊቶች በኋላ በትጥቅ ትግል በሀገር ውስጥ አልነበረንም። እየተዝናናችሁ ነው? እሺ፣ አሁን ምን እያደረጋችሁ? አሁንስ ወታደሮች አሏችሁ ወይ? ወይስ እንደው በሰላማዊ ነገር ነው? አሁን በሰላማዊ ለመታገል ነው። ወታደር ማፍራት በጣም ቀላል ነው። በአንድ ቀን ሚሊዮን ማፍራት ትችያለሽ። የህዝብን ድጋፍ ማፍራት ግን ቀላል አይደለም። በትጥቅ ትግል ለዘመናት ተደርጎ ያቃተንን ህዝቡ ተደራጅቶ ይህን መንግስት በቃ ስላለ ነው ያለቀው። በወታደር አቅም ቢሆን ኖሮ ቀላል አይሆንም ነበር። እንግዲህ ፓርቲያችሁ በተለያየ ጊዜ የተለያየ አቋም ወስዷል። ሀሳባችሁ የነበረው የኦሮሞን መንግስት ኢትዮጵያ የምትባል ነገርን አጥፍቶ የኦሮሞ መንግስትን የመመስረት ሀሳብ በሆነ ወቅት ላይ ተቀርቅሩ ነበረ፣ እናንተ የፓርቲው ዋና ዋና ሰዎች። አሁን እሱን አሰብታችሁታል? ያኔም እንደዛ ያለው እንደ እኔ የኦሮሞ ህዝብ መብት የኦሮሞ ህዝብ በገዛ ሀገሩ የሀገሩ ባለቤት በዚች ሀገር ውስጥ እንደ ባይተዋር ከመታየት የህዝቦች መብት የተከበረባት ሀገርን አብሮ ብመሰረትና ማንም ማንንም የማይገፋ ቢሆን ኖሮ የኦሮሞ ህዝብ አንድም ጊዜ እምብ ብሎ አያውቅም። የኦሮሞ ህዝብ በተፈጥሮም አቃፊ ነው። የገዳ ስርዓቱም ለዚህ ጥሩ ተምሳሌት ነው። ሌሎች የኦሮሞን ህዝብ ሀብቱንም ቋንቋውንም ሃይማኖቱንም ሁለመናውን ረግጦ ግን እሱ ለመብቱ ስናገር እንደ ገንጣ እንደ አስገንጣ ብሎ የሚያወሩት ሌሎች ጥቅማቸው የተነካባቸው ግሩፖች አሉ። የኦሮሞ ህዝብ አንድም ጊዜ ከሌላው ብሔረሰብም ጋር ራሱን አይሶሌት ያደርግበት ወቅት የለም። ከአቃፊነት ውጪ እንደ ተገንጣይነትም ያለበት ወቅትም አልነበረም። እናንተናችሁ ያላችሁት እንጂ የኦሮሞ ህዝብማ ተጋብቶ የሚኖር ህዝብ ነው። ከሌሎች ህዝቦች ጋር ተቀይጦ የሚኖር ህዝብ ነው። በጣም ሰፊ ህዝብ ነው። በእርግጥ በጣም ትልቅ ህዝብ ነው። ግን ደግሞ ከሌሎች ወንድሞቹ ጋር ከአገሩ ሰዎች ጋር ተቀይጦ ተጋብቶ ተካፍሎ ሀብቱንም እንደዛው ተካፍሎ የሚኖር ነው። እናንተ ግን የኢትዮጵያ ውስጥ የኦሮሞን እንደ ሀገር የሚል እንቅስቃሴ ነበራችሁ። እውነት ነው ሸጥ? ይሄ ከምን መሰለሽ፣ የኦሮሞ ህዝብ በገዛ ሀገሩ ባይታወር ነው። ወቅቱ የብሔር እንቅስቃሴ በጣም ገኖ የታየበት ወቅት ነው። የኤሪትሪያ ነጻ አውጪ ግንባር፣ ከዛም በኋላ የኦሮሞ ነጻ አውጪ ግንባር፣ እነኚህ በኤትኒክ ፌዴራሊዝ አሁን የምታየው በዛ ወቅት ሁሉም ለራሱ ጎሳ ለነጻነት መታገል ጀመረ። እቺ ሀገር እንደ ሀገር የብሔር ብሔረሰቦች እስር ቤት ሆና ነበር የቆየችው። በዚህ ወቅት ለኦሮሞ ህዝብ መብት ለመታገል የኦሮሞ ነጻነት ግንባርም ስሙን በኦሮሞ ነጻነት ግንባር አወጣ እንጂ ኢትዮጵያን አፈርሳለሁ የሚል በእንትንም ውስጥ የለውም። የኦሮሞ ህዝብ መብት ክብር ነው። ያ ማለት ደግሞ ኢትዮጵያን አፈርሳለሁ ማለት አይደለም። እና እኔ በየትኛውም የፖለቲካ ድርጅት ውስጥ የኦሮሞን ህዝብ ለኦሮሞ ህዝብ መብት መታገል ኢትዮጵያን እንደ ማፍረስ የሚወስዱት ሌላ በአንድነት ስር ተደብቆ የራሳቸውን አላማ ለማራመድ የሚፈልጉ ናቸው። እንግዲህ የሚጠበቅ ከፊታችሁ ምርጫ አለ። ተፎካካሪ ፓርቲዎች እንደመሆናችሁ መጠን የፓርቲያችሁ የምርጫ ለማድረግ ጥሩ ቁመና ላይ ነው ወይ?
አዎ የበኩላችንን እያደረግን ነው። በተለያዩ አካባቢዎች ጽሕፈት ቤቶች እየከፈትን ነው። ህዝባችንን እያደራጀን ነው። አባል እየመለመለን ነው። ምንም ወቅቱም አጭር ቢሆን ውጤታማ እንሆናለን ብዬ አምናለሁ። ጀነራል ከማል ስልጣን ባይነጠቁና ቅድም እንዳሉት እሉ ውስጥ ባትገቡ ምርጫን ተካፈሉ? ኦፍኮርስ በደንብ በደንብ። ጀነራል ከማል እዛም ሆነው እኮ አንድም ቀን የፓርቲውን ስራ አልተውም። በእረፍት ጊዜ የፓርቲውን ስራ ይሰራል፣ በሌላ ጊዜ መንግስትን ስራ ይሰራል። ከኦዲፒ ጋር ተዋህዱ ነበር እንዴ? ነው ቢሆንም ወቅቱም አልደረሰም። እንደዛ አይነት ሀሳብ ነበራችሁ? አልነበረንም። ወቅቱም አይደለም። ገና ራሳችን እያደራጀን ነው። አብሮ መስራት ይቻላል። በኦሮሞ ኢንትረስት ላይ አብሮ መስራት ይቻላል። ግን ውህደቱ ላይ ብዙ የሚቀሩ ሁኔታዎች አሉ። እንግዲህ አንዳንድ ፖለቲከኞችን ሳናገር ወይም ሳይ የኦሮሞ ትግል እንዳልተመለሰ፣ የኦሮሞ ትግል ገና እንደሚቀረው፣ ገና የታገለለት የሞተለት ነገር ገና እንደሆነ ሲናገሩ እሰማለሁ። ቅድም እንዳሉት ጥቀሱልኝ ብል እርስዎ አይ የፌዴራሊዝሙ እንደዚህ መሆን ብለው አስቀመጡልኝ። እሱን አሁን ያለው መንግስት እየሰራበት ያለ ነገር ነው። እችን ትንሽ ነገር ይዛችሁ እንደ ፓርቲ እሷን ይዞ በጣም ትልቅ ነገር እንዳጣ የኦሮሞ ህዝብ ብዙ ነገር እንደተጓደለበት ምንም እንዳልተደረገለት ማድረግ የፖለቲካ ቁማር አይደለም? አይደለም። በእውነት እናንተ ስትጣሉ ስትታረቁ፣ ፓርቲ ስትሰነጣጠቁ፣ አሜሪካና እንትን ሱዳን ወይም ስትቀመጡ፣ ተመልሳችሁ እንደገና ግቡ ተብላችሁ በአውሮፕላን ስትገቡ፣ አሁን ከምር እንደው በዚህ ሁሉ ጊዜ ውስጥ ምንም ነገር ማድረግ ሳትችሉ ተኩሳችሁም እንኳን በበረሃ እያላችሁ አንድም ወረዳ ሳታስለቅቁ የኦሮሞ ህዝብ እንደ ከሰረ መናገር ግብዝነት አይሆንባችሁም ወይ? እውነት በእርግጥ እንደተባለው የኦሮሞ ህዝብ ከስሯል? አሁን ባለው ሁኔታ የደሙንስ ዋጋ የፈሰሰውን ደምስ የልጆቹን ዋጋ አጥቶታል? ነው አላጣም። የኦሮሞ ህዝብ አልከሰረም። ያንም ቢሆን ቅድም ነግረሻለሁ፣ ከሁሉ ነገር ቀላሉ ጠመንጃ ይዘሽ መተኮስ ነው። ዘ ኢዚየስት ወይ ትሞቻለሽ ወይ ትገለያለሽ። ግን በህዝብ ስነ ልቦና ውስጥ ገብቶ ህዝብ አሸናፊ እንዲሆን ማድረግ፣ ህዝብን ማደራጀት። እኛ ውጭ እንኖር እንጂ አንድም ቀን ከህዝባችን ልብ ወጥተን አናውቅም። አንድም ቀን የህዝባችንን በደል ስቆቃ ውጭም ሆነን ድምፅ ሆነንለት ውስጥም እያለን አቅማችን የቻለው ነው የምናደርገው። የኦሮሞ ህዝብ ለረዥም ዘመን ያጣውን በአንድ ወቅት ማግኘት አይደል እንደማይቻል እናውቃለን። በሂደቶች እየመጡ ናቸው። በ1991 የቻርተሩ ጊዜ የተገኙት ድሎች አሉ። አሁን እየተገኙ ያሉ ድሎች አሉ። ወደፊትም ይቀጥላል። ሂደት በሂደት በድል ላይ ወደ ድል እየተሸጋገረ ነው የሚሄደው ነው ብለን ነው የምናምነው እንጂ ኦሮሞ ህዝብ አልከሰረም። ልጆቹን ራሱ ተደራጅቶ የፖለቲካ ፓርቲዎችን ከመጠበቅ ራሱ በራሱ ኮንፊደንስ አድርጎ ልጆቹን ሰውቶ ነው ይህንን ለውጥ ያመጣው። ስለዚህ እኛም የዛው ህዝብ አብራክ ነን እንጂ ወይ ከሌላ ዓለም የመጣን ህዝቦች አይደለም። የዚሁ ህዝብ አብራክ፣ ለዚሁ ህዝብ የምንታገለን። ተገፍተን ነው የወጣ ነው፣ የቻልነውን ነው ያደረግነው። ህዝቡ ራሱን አደራጅቶ ይህንን መንግስት አስገደደ። ከዛም በኋላ እኛንም ጠራን፣ ተመለስን። እንግዲህ ረጅም ጊዜ ኦሮሞ ፓርቲ ውስጥ እንደመቆየቱ ከአንጋፋዎቹም ጋር አብረው እንደመኖሩ በረጅም ጊዜ በመቆየቱ የሚረዱት ነገር ይኖራል። ለኦሮሞ ህዝብ እንደታገለ ሰው ምን ይቆጩታል? በህይወት ውስጥ ለህዝቡ ወይ ማድረግ ሲኖርበት ያላረጉት ወይም እንደዚሁ በግልም በፖለቲካው ዓለም ውስጥ ምን ይጸጽቶታል? ምን ይቆጩታል? እኔ
to be honest general waqo gutu lezi hizbe yallo fikr le oromo andinet yallo asacho lik and ፉከራን ደሽለ ላይ የሚያስቀምጡት ነገር አለ ያ የተቀዳ ነው ሰጣቸዋለሁ ባይ ዘ ወይ ይሄ ቄሮ ወጣቱ ተነስተ ይሄን ሪቮሉሽን እንደሚያመጣ እንደትም ቢስናገሩ ነበር ከዛሬ 18 20 አመት በፊት እና ይሄንን ምን ብለው ይሉ ነበር ህዝብ ከወለጋም ተነስተ ከጅማ ከኢሉባቦር ከምን ከሞያሌ ከባሌ ከምናም ተነስተ አንድ ላይ ሆኖ ይሄንን ገዢ መንግስት ወይንም ጨቋኝን እብን ዱላ ሳነሳ በጥፊ ያነሳል እንደዛ አይነት ነገር ነው ምንም የህዝብ አንድነት ለውጥ እንደሚያመጣ የተነበየው ነበር እሳቸው ይሄንን ቢያው በጣም ደስ ላይ ነበር እና ያ ነው ሳይደርሱ ማለፋቸው ይቆጨኛል ሌላው የኦሮሞ ወጣቶች አሁንም ኮንፊደንስ አላቸው በደማቸው ያመጡትን ለውጥ ህዝቡ ይጠብቀዋል ይሄንን የለውጥ መሪዎች ደግሞ ይሄን ከዚ ከለውጡ ባቡር በትክክል መምራት ወይንም በህዝብ እንዳለው ስርዓት እንደገና ወደ ተጠያቂነት ወደ መመለስ ስለዚህ ይሄ ለውጥ በህዝብ የመጣለው ስለሆነ ህዝብ ከግብ ያደርሰዋል ከቦታው ያደርሰዋል የሚል ሙሉ በሙሉ ተስፋ ነው ያለኝ ግቡ ምንድነው እርሶ ይመስሉት ግቡ በህዝብ የተመረጠ የህዝብ መንግስት ሲቋቋም ነው የዚህ ጨገር ጣጣው የሚያልቅለት አዎ መልካም እንግዲህ በመጨረሻ የሚያስተላልፍ የሚፈልጉት ነገር ካለ እሱን ያስተላልፉ ጾም ላይ ስለሆኑ ከዚህ በላይ ላደክሞት አልፈልግም ነገ አይ ሚን ነገ ነው በዓል የሚሆነው አዎ በድጋሚ መልካም በዓል ከመላው ቤተሰቡ ጋር ከዘመድ ከአዝማዶ ጋር እንዲሁም ለመላው የእስልምና እምነት ተከታዮች በዚሁ አጋጣሚ መልካም በዓል እንዲሆንላቸው እመኛለሁ። እርሶ ማስተላለፍ የሚፈልጉት ነገር ያስተላልፉ። ቤቲና ኤልቲቪ በጣም ነው ማመሰግነው ለዚች አገር ብዙ አስተዋጽኦ እየከፈላችሁ ነው ያለ እኔ አውቃለሁ ጾመኛ ነው ብለሽ እንዳለፍሽኝና ብዙ መጠየቅ የሚገባን ነገሮች አሉ። ፖለቲከኞች የራሳቸውን ኢጎ ዋጥ አርጎ ለህዝብ ማሰብ አለባቸው። ህዝባችንም አንድነቱን ጠብቆ ይሄን የመጣውን ለውጥ ከግማ ድረስ መቻል አለበት። ሌላው ይሄ በመንግስት ላይ ያለው የለውጥ አራማጁም ይሄ ከውጪ የመጣውን የፖለቲካ ድርጅት እንደ ዲያስፖራ ሳይሆን እንደ አንጋፋ የትግል አባቶች አይቶ አፕሪን እንዴት ተጋግዘን ይሄንን ለውጥ ከግብና ደርሳለን የሚለው ላይ መስራት አለብን ላለው ህዝባችንም ያለውን አሁን እስካሁን በደሙ ያመጣውን ለውጥ ጠብቆ ወደ ሰፊው ለዚህ በዚህ ቸገር ላይ በህዝቧ የተመረጠ ህዝቡ የኔ ነው የሚለው መንግስት አቋቁሞ ምንም አይነት አንደኛው ጭቋኝ የማይሆንበት ደረጃ ላይ ደርሰን እንደማንኛውም ሀገር የበለጸገች ሀገር እንድትሆን በጣም እመኛለሁ። ለዚህ እንደ ትንሽ ምሳሌ ማንሳት የሚፈልገው እነኚህ የአረብ ሀገራት አሁን ያለፈው ለጥቂት ቀናት ዱባይ ሄጄ ነበር። በባህር ላይ መሬትን አስተፍሻል መሬትን ይሰራሉ። እኛ ይሄንን መሰለች ለምለም ሀገር ይዘን እብን አየሯ ሁሉ ነገር የተመቻቸ ሀገር ይዘን እርስ በራሳችን በፖለቲካ በመነቋቋር ብቻ ዜጎቻችንን ወጣቶቻችንን ስራት ዜጎቻችንን ረሃብተኛ ወጣቶቻችን በአረብ ሀገር ሄዶ በማሁን ነገር ላይ ተማግዶ ስሞቱ በባህር ያሳ ዘሳይ ሲሆኑ በጣም ያስቆጫል ያሳዝናል። ይያልኩን ሌላው የምለው ለመላው የእስልምና ሃይማኖት ተከታዮች እንኳን ለኢድ አልፈጥር አደረሳችሁ ላለው በዚች ሀገራችን የሰላም የብልጽግና የአንድነት የመፋቀር የአብይ ፕራይም ሚኒስትራችን እንዳለው የፍቅር ሀገር እንድትሆን እመኛለሁ። በጣም አመሰግናለሁ ቤቲ። መልካም ደህና ነው። በጣም አመሰግናለሁ።
እሺ ተመልካቾቼ ፕሮግራሙን በዚህ ጨርሻለሁ። ሳምንት በሌላ ፕሮግራም በሌላ እንግዳ እስከምንገናኝ በያላችሁበት ደህና ስትልኝ